የማዕድን ሀብታችንን በአግባቡ በማልማት የሀገራችን ኢኮኖሚ እንገነባለን ሲሉ የአማራ ክልል ማዕድን ሀብት ልማት ቢሮ ኃላፊ አቶ ኃይሌ አበበ ተናገሩ። ቢሮው የ2015 በጀት ዓመት የ9 ወራት እቅድ አፈጻጸሙን በባህር ዳር ከተማ እየገመገመ ነው። በአማራ ክልል እምቅ የማዕድን ሀብት እንደሚገኝ የጠቀሱት ቢሮ ኃላፊው ይህንን ሀብት በመጠን በአይነትና በክምችት በመለየት ጥቅም ላይ ለመዋል ቢሮው እየተንቀሳቀሰ ነው ብለዋል። በማዕድን ሀብት ልማት ስራ ላይ የሚከናወኑ ተግባራትን ጥንካሬና ድክመት በመገምገም ዘርፉ ሁነኛ የስራ እድል መፍጠሪያና የኢኮኖሚ መሰረት እንዲሆን በትኩረት እየተሰራ ስለመሆኑም አቶ ኃይሌ ተናግረዋል። የክልሉ ማዕድን ሀብት ልማት ቢሮ ማዕድን አዲሱ የንጋት ተስፋ ለክልላችን በሚል መሪ ሀሳብ በመያዝ በአማራ ክልል ውስጥ ያሉ የማዕድን ሀብቶችም የመለየትና የማጥናት ስራ በትኩረት እያከናወነ እንደሚገኝ ቢሮ ኃላፊው ገልጸዋል። ዘገባው የባልደረባችን አሚና ዳባራጋብ ነው። በሸዋሮቢት ከተማ አስተዳደር የከተማና መሰረተ ልማት አገልግሎት ጽህፈት ቤት በከተማው ከ58 ሚሊዮን ብር በላይ የተለያዩ መሰረተ ልማት ግንባታ ስራዎች እየተከናወኑ መሆኑን አስታወቀ። በተያዘው በጀት ዓመት በከተማው እየተሰሩ ባሉ የመሰረተ ልማት ስራዎች ለ646 ዜጎች የስራ እድል እየተፈጠረ መሆኑን የአገልግሎት ጽህፈት ቤቱ አስታውቋል። መረጃው የወረዳው መንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ነው። ጌታቸው ገደፋው ያቀርበዋል። በመንግስትና በዓለም ባንክ በጀት በሸዋሮቢት ከተማ አስተዳደር ከ58 ሚሊዮን ብር በላይ የተለያዩ የመሰረተ ልማት ግንባታዎች እየተከናወኑ ነው። ከሚሰሩ ግንባታዎች መካከል የጎርፍ ማፋሰሻ ቦዮች፣ የስራ ዕድል መፍጠሪያ ሸዶች፣ የቄራ አገልግሎት ግንባታና የኮብልስቶን ስራዎች ይገኙበታል። የሸዋሮቢት ከተማ አስተዳደር የከተማና መሰረተ ልማት አገልግሎት ስራ አስኪያጅ የበጀት ዓመቱን የመሰረተ ልማት ግንባታ በተሻለ ጥራት ለመስራት የሚያስችሉ ውይይቶችን ከህብረተሰቡ ጋር በማድረግ ስራው የተጀመረ መሆኑን ተናግረዋል። በጀቶቹ አጠቃላይ በ58 ሚሊዮን አካባቢ ነው። በ2015 የዩአይዲፒን ጨምሮ የያዝ ነው። እንግዲህ እነዚህን 218 ፕሮጀክቶች የምናከናውነው በዚህ በጀት ነው ማለት ነው። ከዚህ አንጻር በተቻለ አቅም በዘንድሮ አመት ቀድመንም የጀመርንበት ሂደት ስለነበረ ከ18ቱ ፕሮጀክት ኦልሞስት ወደ 12 13 ፕሮጀክቱን 100% ያደረስንበት ሂደት ነው አሁን ላይ ያለው። ቀሪዎቹን ፕሮጀክቶች ከ75% በላይ ያደረስንበት ሂደት ነው አሁን ያለው በዚህ ሰዓት ማለት ነው። የመጀመሪያው በከተማው ላይ ችግር ተብሎ የሚታሰበው የመጀመሪያው ጎርፍ ነው። ጎርፍ እንደ ሸዋሮቢት ከተማ አስተዳደር ከፍተኛ የሆነ ችግር እየፈጠረብን ነው። ለዚህም ሚቲጌሽን መጀር ብለን ያስቀመጥ ነው ጎርፍ በሚከሰትበት አካባቢ የመከላከል ስራ ነው። ከዚህ አንጻር በዋናው በወንዙ ኮሪደር ላይ እንግዲህ ጋቢውን የሰራንበት ሂደት አለ። እሱንም አሁን ጨምረን ልናራዝም እያሰብንም ነው። እየተሰሩ ባሉ የመሰረተ ልማት ስራዎች ለ646 ዜጎች የስራ እድል እየተፈጠረ መሆኑንም ስራ አስኪያጁ አረጋግጠዋል። አብዛኛው ኢንተርፕራይዝ ጋር እየተነጋገርን እየተግባባን ብዙ ችግሮችን ለመቅረፍ የሞከርንበት ሂደት ነው። ታሳቢ የሚደረገው እነዚህ ፕሮጀክቶች እውን ሲሆኑ ትልቁ ነገር የስራ እድል ምን ያክል ይፈጥራሉ የሚለው ነው። እኛም ይህንን ነው ኮንሰርን አድርገን የምንሰራው። ከዚህ አንጻር አጠቃላይ ወደ 643 አካባቢ የስራ እድል በቋሚ በጊዜ ፈጥረናል። ይህም ብቻ ሳይሆን በቋሚ የስራ እድል የሚፈጠሩት ሸዋሮቢት ላይ በተለይ በዓለም ባንክ ወደ 3 ሼድ ሰርተናል። 3 ሼድ ማለት ኦልሞስት በመሀሉ ወደ 14 15 አካባቢ ክላሶች ያሉት ሼዶች ናቸው። የስራ እድል የተፈጠረላቸው ማህበራት እየተሰሩ ያሉ የመሰረተ ልማት ስራዎች በከተማው የህብረተሰቡን የልማት ጥያቄዎች የሚመልሱ ናቸውም ብለዋል። በሌላ በኩል በየጊዜው የሚታየው የዋጋ ንረት በስራቸው ላይ ተጽዕኖ ቢፈጥርባቸውም ግንባታዎቹን በተቀመጠላቸው የጊዜ ገደብና ጥራት ሰርተው ለማጠናቀቅ ጥረት እያደረጉ መሆናቸውን ተናግረዋል። ማቴሪያል በኩል ያለው ነገር ያው የሲሚንቶ ዋጋ አሁን መንግስት ሊያስብበት የሚችለው ሲሚንቶ በየቀኑ 100 ብር 200 ብር በኩንታል ላይ እየጨመረ ነው ያለው። አንድ ኩንታል እስከ 2000 ብር ድረስ እየገዛን አሁን እየሰራን ያለ ነው እና በጣም በማህበራዊና በኢኮኖሚያዊ ላይ ያለው ቀውስ በጣም ከበድ ያለ ነገር ስለሆነ ይሄ ማቴሪያል ነገሮች መንግስት እንዲያስብበት የ90 ቀን ካላንደር ዴይስ ነው ውለታችን፣ ግን ከዛ ወዲህኛ ቀድመን ለማጠናቀቅ እየሰራ ነው። ቢያንስ ከዚህ በኋላ በዚህ 15 ቀን ውስጥ ይጠናቀቃል። አሁን እቺ ባጭሯ ነው። ገና ነገም ተነጎዳም 8 15 እንከታለን ብለን እናስባለን። ለምን አንደኛ እነሱንም ተጠቃሚ አድርገን እኛም ስራው ስለሆነ እንዲሄድልን እንደዛ የማድረግ የከተማው የልማት ኮሚቴ አባል አቶ እርገጤ ነጋ ህብረተሰቡን ተጠቃሚ ለማድረግ እየተሰሩ ያሉ ስራዎች አበረታች መሆናቸውን ጠቁመው ግንባታዎቹ በጥራትና በመጠን የተሻለ ሆነው እንዲሰሩ ክትትል እየተደረገ ነውም ብለዋል። እዚህ ስቴዲየሙ አጠቃላይ ግንባታው መሰራቱ ለማህበረሰቡ ትልቅ ፋይዳ ነው ያለው። በተለይም ልጆች ማለት ነው አልባሌ ቦታ ከሚውሉ እዚህ እየመጡ ቀደም ሲልም ጀምሮ ማዘውተሪያ ቦታነቱን እየተገለገሉበት ያለ ነው። ስለዚህ በጥራት ደረጃም ቢሆን ያው ማህበረሰቡ ቀን በቀን እየተወከልን እየሰራ ነው ያለ ነው ማለት ነው። በዛሬው ዕለት የሚኖረውን የውጭ ሀገራት የገንዘብ ምንዛሬ ተመንና የወርቅ ግብይት መረጃ ያደረሰን የኢትዮጵያ ብሔራዊ ባንክ ነው። ቀጥሎ ይቀርባል።